እንደምን አላችሁ የዩቲዩብ ተከታታዮች? እንግዲህ ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ይህ ዌብሳይት ገንዘብ ኦንላይን የምትሰሩበት ነው። ወርልድ ዋይድ ነው፣ ኢንተርናሽናል ነው እና በጣም ቀላል ቀላል በጣም የመጨረሻው ቀላል ዌብሳይት ቢባል ይህ ዌብሳይት ነው እና ገብታችሁ መስራት ጀምሩ። የዌብሳይቱን ሊንክ እዚህ ላይ አይታያችሁ ይሆናል ከታች ቪዲዮ ላይ ከታች ከቪዲዮ የታች ዲስክሪፕሽን ላይ ሊንኩን የዌብሳይቱ ሊንክ አስቀምጥላችኋለሁ። እሱን በመጫን ወደ ዌብሳይቱ ገብታችሁ ሳይን አፕ አርጉ። ላይክ ምንም ጊዜ የሚወስድ ነገር አይደለም። ጀስት ሳይን አፕ አርጉና ስራውን ጀምሩ። ስለ ዌብሳይቱ ሞር ዲቴል ደግሞ አሁን አወራለሁ። ረዘም ያለ ቪዲዮ ይመስላል፣ ነገር ግን በጣም ለማሳጠር ሞክሬያለሁ። ግን በእርግጠኝነት እያንዳንዱን የማወራቸውን ነገሮች በጣም ተከታተሉ። ምክንያቱም እኔ ያጋጠመኝ ችግሮችም ነው አብሬ የማወራው በዚህ ዌብሳይት ላይ እና ለማዳመጥ ሞክሩ። ላይክ ዩቲዩብ ላይ እኔ ገንዘብ ለማግኘት ምናምን እየሞከርኩኝ አይደለም። ሰብስክራይብ እንድታደርጉ እራሱ እኔ አልፈልግም፣ እውነቱን ለመናገር ማለት ነው። ላይክ አታርጉ፣ ሰብስክራይብ እኔ ጉዳይ አይደለም። ጀስት ስለዚህ ዌብሳይት ማውራት ስለፈለግኩኝ ነው። ከዚህ በኋላ ፕሮባብሊ አንድ ቪዲዮ ብለቅ ነው፣ እሱም ብሩን ሰወጣ የሚያሳይ ቪዲዮ ብለቅ ነው። ከዛ በኋላ ግን ጀስት ዩቲዩብ ላይ እኔ ምንም አይነት ቪዲዮ ለመልቀቅም ሀሳብ የለኝም፣ ቪዲዮም ለመስራት ሀሳብ የለኝም። ግን ይህንን ቪዲዮ የሰራሁት ብዙ ሰው ኦንላይን ገንዘብ መስሪያ እየሞከረ አሁን ላይ ስላለ ያንን ጀስት ለማሳየት በሚል ነው የሰራሁት ይህን ቪዲዮ። ወደ ኮምፒውተሬ ላይ ገብቼ ስለ ሳይቱ ሞር ዲቴል አወራለሁ እና ፕሊስ ተከታተሉ። እሺ ተመልሻለሁ። እንደምታዩት ሎጊን ካረጋችሁ በኋላ አሚን ሳይን አፕ ካረጋችሁ በኋላ የምታገኙት ፔጅ ይሄን ይመስላል። እንግዲህ ይሄ ሁሉ የምታዩት እናንተን የሚጠብቅ ስራ ነው። እዚህ ጋር እንደምታዩት ብዙ ብዙ ስራዎች አሉ። ኢቨን እዚህ ጋር እንደምታዩት 30 ሳንቲም የሚከፍል አለ፣ 30 ሳንቲም የሚከፍል አለ፣ 35 ሳንቲም። አስቡት ላይክ እንደዚህ አይነት ስራዎች ብዙ ስላሉ በቀን ስንት ልሰሩ እንደምትችሉ ማሰብ ትችላላችሁ። እሺ እዚህ ጋር እንደምታዩት ማይ ታስክ ላይ ፊኒሽድ ነው የጨረስኳቸው ታስኮች ናቸው። ባይ ዘ ዌይ አሁን ታስክ መስራት አልችልም፣ ምክንያቱም የተለያዩ ስህተቶችን ሰርቼ ነበረ። እዚህ ጋር እንደምታዩት ራይት አለ፣ ኤክስ አለ። ብዙ ኤክስ ካገኛችሁ አካውንታችሁ ባን ይደረጋል ወይም ደግሞ እንዳትጠቀሙ ዌብሳይቱን ያደርጓቸዋል። ስለዚህ እኔ ደግሞ በጣም ቀላል ነው። እኔ አንዳንዴ አሁን ስቸኩል ነበረ፣ $5 ካልደረሰ ክፍያ ፕሩፍ ማሳየት አልችልም። እዚህ ጋር እንደምታዩት $4 ነው እኔ ያለኝ ለእናንተ ለማሳየት በሚል በጣም ስፈጥን ነበረ። ላይክ በትንሽ ቀናት ውስጥ ነው ክላስም ስለነበረኝ ምናምን በቃ በተቻለ መጠን ቶሎ ቶሎ ለመስራት ስል ኤክስ አገኘሁኝ ትንሽ እና አካውንቴን ኤክስ ስታገኙ ምን እንደሚያሳያችሁ አሳያችኋለሁ። አሁን አካውንቴ ላይ ገባ ነው። አካውንቴ ላይ ገብቼ እዚህ ጋር እንደምታዩት ሰክሰስ ሬት የሚል አለ። ሰክሰስ ሲል አሁን አኔብል ቱ ሰሚት ታስክ እዚህ ጋር እንደምታዩት ከታች እያለኝ ነው ያለው። ይህ ማለት ከዚህ በኋላ ታስኮችን መስራት አልችልም ማለት ነው፣ 75 በላይ ካልሆነ በስተቀር። እዚህ ጋር እንደምታዩት ታስክ ደን ብሎ 60 ታስኮች ለመስራት ሞክር ያለው 13ቱ እዚህ ጋር ናት ሳትስፋይድ የሚለው ወይም ደግሞ ያልተከፈለኝ ወይም ደግሞ ስህተት የሰራውባቸው 13 ታስኮች አሉ። 43ቱን ደግሞ ያጠናቀቅኳቸው የተከፈሉኝ ናቸው ማለት ነው። 43ቱ ክፍያ ዋናው ክፍያ ሜድር ነው። እናንተ አሁንም ብዙ ሰው ወደኋላ የሚመለስበት ስራውን ከመስራት ክፍያ ሜትድ ነው። ክፍያ ሜትድ ስክሪል የሚባል እንትን ነው፣ አሳያችኋለሁ። ይህም ዌብሳይት የሚጠቀመው እሱን ነው። ስክሪል ዶት ኮም ብላችሁ አካውንት መክፈት ነው። መኒ ትራንስፈር ነው፣ እንደ ፓዮኒር አይነት ነው። ሎጊን የምታደርጉት እዚህ ጋር ከላይ ሎጊን ብላችሁ ነው። ግን አሁን ሎጊን አላደርግም፣ ጀስት ምን እንደሚመስል ላሳያችሁ በሚል ነው። ጀስት እንደዚህ ነው። እንግዲህ የትም ሀገር ሆናችሁ ገንዘቡን መላክ ትችላላችሁ። ሬጂስተር ማድረግ ስትፈልጉ ሬጂስተርን ትጫናላችሁ።
ይሄ ዌብሳይት እንግዲህ ሌላው ሊነግራችሁ የምፈልገው ስንት ያስገኝልኛል ብላችሁ ካሰባችሁ እንደ አሰራራችሁ ነው፣ እንደምትሰሩት ስራ ነው የሚወሰነው። እዚህ ጋር እንደምታዩት ይሄ ስክሪል ነው፣ ስክሪል ያልኳችሁ ዌብሳይት ነው። ስክሪል ያልኳችሁ ዌብሳይት ነው። እንደምታዩት ከታች ላይ የኢትዮጵያ ኤርላይንስ እዚህ ጋር እንደምታዩት የኢትዮጵያ ኤርላይንስ እንትን እንዳለው ኮኔክሽን እንዳለው ማየት ትችላላችሁ። እዚህ ጋር ኢትዮጵያን ኤርላይንስ ሎጎ አለው እዚህ ጋር እና ይሄ ነው በቃ ጀስት እዚህ ጋር ሀገራችሁን ስትመርጡ ሴንትራል አፍሪካ ወይ ኢስት አፍሪካ የሚለውን ትመርጡና ከዛ በኋላ ገንዘባችሁን በምንድን ነው የምታገናኙት? በስዊፍት በስዊፍት በኩል ነው ገንዘብ የምትልኩት ወደ ሀገር። የኢትዮጵያ ንግድ ባንክ ስዊፍት ኮድ ጀስት ሰርች ማድረግ ትችላላችሁ። ኮመርሻል ባንክ ኦፍ ኢትዮጵያ ስዊፍት ኮድ ብላችሁ ወይም አዋሽ ባንክ፣ ሁሉም ስዊፍት ኮድ አላቸው እና በስዊፍት ኮድ አድርጋችሁ ነው ወደ ኢትዮጵያ የምትልኩት። ሌላኛው ሁለተኛው ደግሞ ደስ የሚለው የዚህን የስክሪል መኒ ትራንስፈርን አሪፍ የሚያደርገው ነገር ከሲቢኢ ጋር አገናኝታችሁ ቀጥታ ገንዘብ ሲላክላችሁ ሲቢኢ አካውንታችሁ ላይ ነው ቀጥታ የሚገባው እና ስክሪልን ከእሱ ጋር ኮኔክት ማድረግም ትችላላችሁ እና በጣም ምርጥ መኒ ትራንስፈር ሜትድ ነው። ሲጀመር ስለ እሱ መጨነቅም የለባችሁም። ገንዘብ እንዴት አወጣለሁ ምናምን ነገር የሚለው መጨነቅ የለባችሁም። ምክንያቱም በስትክክል እናንተ ማውጣት የምትችሉበትን ያክል ገንዘብ ከሰራችሁ ውጪም ሰውም አታጡም። ስለ ፔመንት ሜትዱ መጨነቅ የለባችሁም። ዌብሳይቱ ኢትዮጵያ ውስጥ ዋናው መስራቱ ነው እና ስለ ፔመንት አታስቡ። ስክሪል አለ። ዊዝድሮ ማድረግ በምፈልጉበት ጊዜ እዚህ ጋር ዋሌት የሚለውን ትጫናላችሁ። ከዛ ዊዝድሮውን ስትነኩ ዊዝድሮ ማድረግ ትችላላችሁ። ሪኩዌስት ዊዝድሮ ትሉታላችሁ ማለት ነው። እንደምታዩት ዊዝድሮ ለማድረግ $5.30 ያስፈልጋችኋል ይላል። እኔ ኦልሞስት ደርሻለሁ። ትንሽ ሳንቲም ብቻ ነው የቀረኝ። ዛሬ አሁን ብሰራ በእርግጠኛ $6-$7 ገባለሁ። ግን እንዳልኳችሁ ዛሬ መስራት አልችልም። ቴምፖራሪ ሬቴን ዝቅ አድርጌዋለሁ። ብዙ ታስኮችን ላረግ ሞክሬ ግን ኤክስ ብዙ ስላገኘኝ ትንሽ ማቀዝቀዝ አለብህ ተብያለሁ። ስለዚህ አቀዘቅዘዋለሁ። እንደ ባለፈው አካውንቴ ባን እንዳይደረግ ማለት ሰስፔንድ እንዳልደረግ አቀዝቅዤ ከዛ አረጋግቼ ቀስ በቀስ እያረኩኝ ከዛ ቪዲዮም እሰራለሁ። ዊዝድሮ ሳረግ ሙሉ በሙሉ ስቴፑን አሳያችኋለሁ። ግን እምላችሁ ነገር እኔ ዊዝድሮ አድርጌ እስከማሳያችሁ ድረስ አትጠብቁ። እሺ፣ አሁን ታስኮቹን ላሳያችሁ። ታስኮቹ ምንድን ነው የምትሰሩት የሚለውን ነገር ላሳያችሁ። እዚህ ጋር እንደምታዩት ይሄኛው ኢንስቶል አፕ ማድረግ ነው። ጀስት አፕ ኢንስቶል ማድረግ በጣም ቀላል ነገር ነው። እሱን ኢንስቶል አድርጋችሁ ስክሪንሻት አድርጋችሁ ትልካላችሁ። 14 ሳንቲም ይከፍላችኋል ማለት ነው። እዚህ ጋር ሳይን አፕ ማድረግ ነው። 8 ሳንቲም ይከፍላችኋል። አሁን እነዚህ ነገሮች ቢበዛ ማለት ነው፣ ይሄኛውም ስንት መሰላችሁ የሚፈጅባችሁ? ቢበዛ 3 ደቂቃ ቢፈጅባችሁ አሪፍ ኮኔክሽን ካላችሁ ማለት ነው። ትናንሽ ሜጋባይቶች ናቸው። ዳውንሎድ አድርጋችሁ ዳውንሎድ እንዳደረጋችሁ የሚያሳይ ስክሪንሻት አድርጋችሁ መላክ ነው። አሁን ውስጡ ገብቼ ላሳያችሁ። አሁን ታነባላችሁ። ስቴፖቹን ግዴታ ማንበብ አለባችሁ። እዚህ ጋር ጎ ቱ ዚስ ዌብሳይት ይላችሁ። እዚህኛው ዌብሳይት ላይ ትገባላችሁ። አፕሊኬሽኑን ከጉግል ፕሌይ ላይ አውርዱ ትላላችኋል። ታወርዳላችሁ። ከዛ እንደዚህ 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 አድርጉ አድርጉ ይላችኋል። ልክ አድርጋችሁ ከጨረሳችሁ በኋላ እዚህ ጋር የሚላችሁ መጻፍ ነው። ዩዘር ኔም ካላችሁ ስማችሁን ያስገባችሁ፣ ሳይን አፕ ስታደርጉ ያስገባችሁበትን ስም እዚህ ጋር ስክሪንሻት አድርጉ ሲላችሁ የስክሪንሻት አድርጋችሁ መላክ ነው። በቃ በጣም ቀላል። ላይክ ይሄኛው ይከብዳል ይሁን ምናምን ካላችሁ ደግሞ ፔመንቱን ዝቅ አድርጌ ላሳያችሁ። ባይ ዘ ወይ እዚህ ጋር ፔመንቱን ሞስት ሃይንግ ስትሉት ትልቅ የሚከፍላችሁን ያሳያችኋል። እዚህ ጋር እንደምታዩት ትልቅ የሚከፍላችሁን እዚህ ጋር እንደምታዩት $2 አለ። ግን ይሄ አይ ቲንክ አማዞን ቡኩን ሪቪው ያርጉ ምናምን ነገር ነው። ምናልባት አቬለብል ላይሆን ይችላል። አማዞን ላይ ገብታችሁ ስለሆነ ቡክን ሪቪው የምታደርጉት አቬለብል ሊሆንም ላይሆንም ይችላል። ግን እንደምታዩት $2 ይከፍላል። ይህን ይዩት። አሁን እንግዲህ ቪፒን የሚባለውን ሶፍትዌር ኢንስቶል አድርጋችሁ ማሳየት ስክሪንሻት ከላካችሁ $1 ይከፍላችኋል። ይህም ማመን ነው የሚከብደው። ይህን ራሱ እኔ ራሱ መስራት አለብኝ። ግን አንዳንዶቹ
ኢትዮጵያ ውስጥ አቬለብል ላይሆኑ ይችላሉ። አሁን ለምሳሌ እዚህ ጋር ሆነ ያየሁት አያችሁት፣ እዚህ ጋር ዩኤስ ዩኬ ይላል፣ ግን እዚህ ጋር ኢንተርናሽናል ይላል። ኢንተርናሽናል የሚሉትን ለመስራት ሞክሩ። ሌሎቹን ባትሞክሯቸው ጥሩ ነው፣ ላይከፍሏቸው ስለሚችሉ ማለት ነው። ኢንተርናሽናል ኢንተርናሽናል ብዙ ነው፣ ኢንተርናሽናል ነው በብዛት ያለው። ስለዚህ ኢንተርናሽናል የሚሉትን ሞክሩት። እንደሱ ያደረጋችሁ እንደምታዩት 50 ሳንቲም አለ፣ 50 ሳንቲም፣ 50 ሳንቲም፣ 40 ሳንቲም። እንደዚህ አይነት 40 ሳንቲሞቹን እንኳን ቢያንስ 10 ብትሰሩ፣ 10 ባለ 40 ሳንቲም 10 ታስክ ብቻ በቀን ብትሰሩ፣ በቀን $4 ሰራችሁ ማለት ነው። አስቡት፣ 40 ሳንቲም ያላቸውን ታስኮች ብቻ በቀን ብትሰሩ $4 አገኛችሁ ማለት ነው። በቀን በቀን $4 ማለት ደግሞ አስቡት፣ በወር ስንት ይሆናል? በ30 ስታባዙት $120 ማለት ነው በወር። $120 አስቡት እንግዲህ በወር በእኛ ወደ 4000 ምናምን ብር ማለት ነው። እና በጣም ምርጥ ዌብሳይት ነው። ኢቨን እንደሱ እንኳን ይከብደናል። ይሁን ትላልቅ ዌብሳይት ማለት ትላልቅ ብር ያላቸው ላይክ ብዙ ደቂቃ ሊፈጁብን ይችላሉ ካላችሁ እንኳን ደግሞ ሌላ ላሳያችሁ። እዚህ ጋር ፔመንቱን ዝቅ ታደርጉታላችሁ። እኔ አሁን የምሰራበት ሜትድ ማለት ነው፣ አሁን እኔ ብዙ ባንድ ቶሎ ለማግኘት ከፈለግኩኝ እንደዚህ ነው የማደርገው። 6 ሳንቲም ላይ አደርገዋለሁ ማለት ነው። 6 ሳንቲም ላይ አፕላይ አደርገዋለሁ። ከዛ እዚህ ጋር እንደምታየው ስንት ሪዛልት እንደሚያመጣልኝ ታዩታላችሁ። 445 ሪዛልት ነው ያመጣልኝ። እያያችሁ ነው፣ 445 አሁን ከነዚህ ውስጥ ከነዚህ ሪዛልቶች ውስጥ ቢያንስ በቀን 100ውን ብትሰሩ፣ ምክንያቱም እያንዳንዳቸው በጣም ቀላል። እዚህ ጋር ኢንስታግራም ሄዳችሁ ፎሎ ማድረግ ነው። አንድ ሰውን ኢንስታግራም ሄዳችሁ ፎሎ አድርጋችሁ ስክሪንሾት አድርጋችሁ ትልካሉ። የሁለት ደቂቃ እራሱ አይፈጅባችሁ የምነግራችሁ ነገር ማለት ነው። ኢሜይል አካውንት ክፈቱ ይላችኋል። ዩቲዩብ ቻናል ሄዳችሁ ሰብስክራይብ አድርጉ ይላችኋል። ዩቲዩብ ቻናል ሄዳችሁ ኮመንት አድርጉ ይላችኋል። በቃ በጣም ቀላል፣ በቃ ቀላል የሚባሉ ማለት ነው። እንደዚህ አይነት ነገሮችን መቶ አሁን ባለ 5 ሳንቲም 100 ብትሰሩ $5 ሰራችሁ ማለት ነው በቀን። እኔ አሁን በቀን ባለ 5 ሳንቲሙን 100 ብሰራ $5 በቀን ሰራሁኝ ማለት ነው። እና ላይክ ሊሚት የሚያደርጋችሁ ነገር ምንም ነገር የለም። በቀን $20 ልስራ ብላችሁ ራሳችሁ ካሰባችሁ በቀን ትሱረት ወላችሁ የምትሰሩበት ሰዓት ሊጨምር ይችላል። በቀን ቢያንስ 10 ሰዓት 11 ሰዓት መስራት ይችላሉ ካላችሁ በቀን ውስጥ 10 ሰዓት 11 ሰዓት ሰራለሁ ካላችሁ በእርግጠኝነት ከ15 እስከ $20 ጋራንቲ ሆነ ማለት ነው። ቃል መንገባላችሁ በቀን ውስጥ 10 ሰዓት ሰራለሁ ብላችሁ ከተነሳችሁ በቀን ውስጥ ከ15 እስከ $20 ትሰራላችሁ። ግን እኔ አሁን በቀን የምሰራበት በዚህ ዌብሳይት ላይ የማጠፋበት ሰዓት ቢበዛ 1 ሰዓት ቢሆን ከዛ በላይ አላጠፋም። ምክንያቱም ክላስ አለኝ፣ በአሁን አሳይመንቶች ይሰጡናል። እና ደግሞ የኦንላይን ክላስ ደግሞ አሁን ላይ ብዙ ስራ የምንሰራው ተማሪዎች ስለሆንን ከባድ ነው። እና እንደዛ አድርጋችሁ ሰዓታችሁን አብቃታችሁ ጊዜያችሁን እዚህ ላይ ሞር ብታጠፉ ይጠቅማችኋል ብዬ ነው የማስበው። ሊንኩን ከታች ነው ማስቀምጠው፣ እንዳልኳችሁ ከታች አስቀምጬላችኋለሁ። ገብታችሁ እንትን ማለት ትችላላችሁ፣ መመዝገብ ትችላላችሁ። ሌላው ላሳያችሁ የምፈልገው ነገር እነዚህ አሁን የሰሯቸውን ታስኮች ላሳያችሁ ነው። አሁን የሰሯቸውን ታስኮች ላሳያችሁ። እነዚህ እንግዲህ የሰሯቸው ታስኮች ናቸው። ብዙ ታስክ ነው የሰራሁት፣ እንዳልኳችሁ 60 ምናምን ታስክ ነው እስካሁን የሰራኋቸው በዚህኛው ቻናሌ ላይ በዚህኛው አካውንቴ ላይ። እና የከፈሉኝን ብቻ ላሳያችሁ አንዴ። የከፈሉኝ ብቻ ይኸውላችሁ፣ እዚህ ጋር 14 ሳንቲም ተከፍሎኛል። 14 ሳንቲም 5 ሳንቲም 3 ሳንቲም ትልቁ የተከፈለኝንም አሳያችኋለሁ። 5 ሳንቲም እዚህ ጋር ተከፍሎኛል። 4 ሳንቲም ትልቁ የሰራሁት ይሄኛው ነው። 30 ሳንቲም የፈጀብኝ ኦልሞስት ወደ 10 ደቂቃ አካባቢ ፈጅቶብኛል የ30 ሳንቲሙን ለመስራት ማለት ነው። እና ላይክ የ30 ሳንቲም አሁን ላይክ እንደዛ መቆየት እችላለሁ። ተለቅ ተለቅ ያሉትን ነው የምሰራው ካላችሁ እዚህ ጋር ፔመንቱን ከፍ አድርጋችሁ የ30 ሳንቲም ላይ ታደርጉትና 30 ላይ ታደርጉታላችሁ። ይህንንም ዝቅ አድርጋችሁ ከ30 እስከ 40 ያለውን ነው የምሰራው ካላችሁ እዚህ ጋር ዝቅ አድርጋችሁ ላይክ እስከ 35 ታደርጉታላችሁ፣ አፕላይ ትሉታላችሁ። እዚህ ጋር እንደምታዩት እየጨመረ ነው የሚሄደው። ባይዘዊ 400 ምናምን ነገር ቅድም የሚያሳያችሁ እዚህ ጋር ሎድ ያደረገውን ብቻ ነው እንጂ ታስኮች ያሉት ከሺዎች በላይ ነው ታስክ ያለው።
እና አሁን 100 ሲጨርስ ጭራሽ ሌላ 100 ይጨምርልኛል ገብቷቸዋል 400 ይድና 100ዎቹን ከጨረስኩኝ 300 አይደለም ቢለው 400 ድጋሚ ነው ብዙ ታስክ ስለሆነ ባንዴ ሁሉንም አያመጣላችሁም እና እዚህ ጋር አሁን የ30 ሳንቲም ብቻ ያለው 500 ታስኮች አሉ አስቡት እንግዲህ በዚህ 500 ታስክ ውስጥ ቢያንስ እናንተ ቢያንስ ላይክ 20ውን እንኳን ብትሰሩ በ30 ሳንቲም አሁን አስቡት 20ውን ብትሰሩ ብለን እናስበው አሁን የ30 ሳንቲም ማለት 0.3 ሲባዛ ቢያንስ በቀን ላይክ 30 ታስክ ሰራችሁ እንበል የ30 ሳንቲም ብቻ እየመረጣችሁ ማለት ነው ከ500 ታስክ ውስጥ ማለት ነው በቀን 30 ሰራችሁ ማለት ስንት በቀን ታገኛላችሁ ማለት $9 በቀን ታገኛላችሁ አስቡት $9 30 ታስክ ብቻ ስለሰራችሁ ማለት ነው አሁን ይሄ $9 ሲባዛ በ30 በወር ስንት እንደምታገኙ አስቡት $270 ታገኛላችሁ በእኛ ስንት ማለት ነው በ34 ስታባዙት 9000 በወር 9000 ብር ተከፋይ ትሆናላችሁ ማለት ነው አሁን ግን ትላልቆቹን እየመረጥኩኝ ይሰራሉ ካላችሁ ደግሞ ሞር አርኒንጋችሁ በጣም ብዙ ነው የሚሆነው እንዳልኳችሁ ትላልቅ ሆነ ገንዘባችሁም ከፍ ይላል አሁን እኔ $5 ምናምን ነገር እንበላችሁ ትናንሽዎች እኔ እንደምሰራው ከሰራችሁ ላይ ትናንሽ ደቂቃ የሚፈጀውን ከሰራችሁ ብዬ ነው እና ይሄን ይመስላል ቲክቶክ ላይ የሆነ ዌብሳይት አሳይቼ ነበር እሱ ደግሞ ብዙዎቻችሁ ላይክ ትንሽ ሳንቲም ነው የሚገኝበት ምናምን ብላችሁ ነበር ስለሱ ዌብሳይት ላይክ ትንሽ ላውራላችሁ ይሄ ዌብሳይትን እንግዲህ ሊንኩን ከታች አስቀምጥላችኋለሁ ይሄ ነው ዌብሳይቱ እንግዲህ ይሄ ዌብሳይት ምንድነው ስራችን ካላችሁኝ አይ ቲንክ ቲክቶክ ላይ በደንብ አሳይቻችኋለሁ አሁን ዌብሳይቱ ስከ ብቻ አላሳያችሁ የምትቀበሉበት መንገድ እዚህ ጋር ዌስተርን ዩኒየን የሚለው አያችሁት በዌስተርን ዩኒየን በኩል መቀበል ትችላላችሁና በቀን ስንት ነው መሰሩት መጀመሪያ ሜምበርሺፑን አፕግሬድ ማድረግ አለባችሁ እዚህኛው ዌብሳይት ላይ ማለት ነው ጎልድ ሜምበርሺፕ ወደ $20 ትከፍላላችሁ አሁን እኔ እቅዴ ልንገራችሁ ይሄን ዌብሳይት ከፈለጋችሁ አትስሩበት ይሄኛው ዋናው ዌብሳይቱ ይሄ ነው እዚህ ላይ እዚህ ዌብሳይት ላይ መስት ነው በቃ መግባት አለባችሁ ማንኛውም ሰው እዚህ ዌብሳይት ላይ ገብቶ ስራ መጀመር አለበት ብዬ ነው የማስበው ግን ይሄኛው ደግሞ ጎልድ ለጎን በጣም ቀላል ስለሆነ ማለት ነው ይሄኛው $20 ትከፍሉና just add click ማድረግ ነው አሳይቻለሁ ቲክቶክ ላይ ገብታችሁ እዩት ቲክቶክ እንተኔ ዩዘር ኔሚን ላይ ገብታችሁ ከታች ዩዘር ኔሚን አስቀምጥላችኋለሁ ሊንኩንም አስቀምጥላችኋለሁ የቲክቶኩን ገብታችሁ ቲክቶክ ላይ እዩት እንዴት ገንዘብ እንደምሰራ አሳይቻለሁ ከዛ እሱን እዩና እንዴት ሳይን አፕ እንደምታደርጉ ሙሉን እዛ ላይ ስለተናገርኩኝ አሁን ዲቴል አልገባም ደቂቃም ብዙ ላለመፍጨት ይሄንን ዌብሳይት ጎለጎን ብታረጉ በወር የምታገኙትን ኦልሞስት ወደ $500 ታሳድጉታላችሁ እርግጠኝነት ሁለቱን ዌብሳይቶች አንድ ላይ የምትሰሩበት ከሆነ ወደ $500 ታሳድጉታላችሁ ሶ ሞክሩት ነው የምለው ማንንም ይሄን ሊንክ ገብቶ ሚነካላችሁ ሰው የለም ራሳችሁ ናችሁ አክሽን የምትወስዱትና ዛሬውኑ አክሽን ውሰዱ እመኑ አትጸጸቱበትም የሚገርም ዌብሳይት ነው ዛሬውኑ ገብታችሁ ዛሬውኑ መስራት ጀምሩ ከዚህ በኋላ ምንም ኤክስኪውዝ የላችሁም ላይክ ዌብሳይት አላገኘውም ምናም ብላችሁ ራሱ ማውራት የለባችሁም ምክንያቱም ይሄን የመሰለ ዌብሳይት አስተዋውቂያችኋለሁና ይሄን ዌብሳይት ገብታችሁ መስራት ጀምሩ ከታች ሊንኩን አስቀምጬላችኋለሁ ይመቻችሁ